የተለያዩ መንደሮችንና ሃይማኖታዊ ማምለኪያ ስፍራዎችን በተለያዩ ዲዛይኖች መገንባት ከሰዎች የፈጠራ ውጤት አንዱ ተግባር ነው ከነዚህም አንዱ እደ ጥበባዊ እውቀት የፈሰሰበት ከአርጎባ ብሔረሰብ መኖሪያ ቦታዎች ውስጥ አንዱ የሆነው ጥንታዊው የሾንኬ መንደርና መስጊድ ነው ሾንኬ ከከሚሴ ከተማ በስተ ምስራቅ 25 ኪሎ ሜትር ርቀት ላይ በዳዋ ጨፋ ወረዳ በጅሮታ ቀበሌ ውስጥ ይገኛል መንደሩ ከተመሰረተ ከ900 ዓመታት በላይ እንዳስቆጠረ ይነ ይነገርለታል የሾንኬ መንደር ከገጠሪቱ የኢትዮጵያ ክፍል የቤቶች አሰራር የተለየ ጥንታዊ የስነ ህንፃ ጥበብ የሚታይበት ቅርስ ነው መንደሩ ገለል ባለና በከፍተኛ ቦታ ላይ የሰፈረ በመሆኑ የቤቶቹ አቀማመጥ አይን ይስባል ቤቶቹ ከእንጨት ከዲንጋይ ከአፈርና ከጭቃ የተሰሩ ቢሆኑም በከፍተኛ ቦታ ላይ ያረፉና በአደራደራቸው የተለዩ በመሆናቸው የተመልካችን ቀልብ ይሰርቃሉ መንደሩ ከርቀት እንዲሁም ተራራው ጫፍ ላይ ወጥተው ሲያዩት እጅግ ማራኪና ሳቢ እይታ አለው የሾንኬ ውበት የሚጀምረው ወደ መንደሩ ከሚወስደው ጎዳና ነው ጎዳናው ወጣ ገባ የበዛበትና ዙሪያ ገባውን በደን የተሸፈነ በመሆኑ ተፈጥሯዊ ውበቱ መንፈስን ያድሳል የአርጎባ ብሔረሰብ የራሱን ወግና ባህል የሚጠብቅባቸው ጥንታዊ መስጊዶች አሉት ከነዚህም መካከል የሾንኬ መንደር በተነሳ ቁጥር አብሮ የሚጠራው ሾንኬ መስጊድ ነው የቦታው አቀማመጥ ከምስራቅና ከደቡብ አቅጣጫ ገደል ሲሆን መንደሩና መስጊዱ የተሰራው ከሰ ን ወደ ደቡብ በአንድ አቅጣጫ በዘመናዊ ህንፃ መልክ በመያያዝ ነው ታዲያ እነዚህን ከታች ወደ ላይ እያደጉ የተገነቡትን የድንጋይ ቤቶች ከሩቅ ላያቸው አንድ ከፍተኛ ተራራ እንጂ መኖሪያ ቤቶች አይመስሉም የመንደሩ ነዋሪዎች የኦሮምኛ የአረብኛ የአርጎባኛና ና የአማርኛ ቋንቋዎች ተናጋሪዎች ናቸው የሾንኬ መንደርና መስጊድን ለመጎብኘት ሲመጡ ከመንደሩ ነዋሪዎች ጋር በቀላሉ መግባባት ይችላሉ ስለሆነም ተፈጥሮን ባህልንና ታሪክን አጣምሮ የያዘው የሾንኬ መንደር በውብ ገጽታው አይምሮን ያድሳል